السلام عليكم ورحمة الله وبركاته አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ Subscribe ያድርጉ የደውል ምልክቱንም ይጫኑ السلام عليكم ورحمة الله وبركاته ውድ አሊፍ ሚዲያ ቤተሰቦች እንዴት ናችሁ በዛሬው መሰናዳችን የምንቃኘው የአቢ ሁረይራ رضی الله عنه ታሪክ ይሆናል አብራችሁን ሁኑ አቡ ሁረይራ ረዲየላሁ ዐንሁ በነበራቸው ከፍተኛ የማስተዋስ ችሎታ ከረሱል ሰለላሁ ዐለይሂ ወሰለም ጋር ባሳለፏቸው 4 አመታት እሳቸው ሲናገሩ የሰሙትንና ሲሰሩ ያዩትን ነገሮች ሁሉ በአእምሯቸው ለማጠንጠን አቀዱ። ያላቸው ልዩ ችሎታም በመገንዘባቸው በሙሉ ኃይል ለኢስላም አገልግሎት ይጠቀሙበት ጀመር። አቡ ሁረይራ ረዲየላሁ ዐንሁ የእረፍት ጊዜም ነበራቸው። ከብዙዎቹ ሙሃጅሮች በተለየ ሁኔታ ራሳቸውን ከንግድ ይልቅ በትምህርት ቢያሳትፉ ይመርጡ ነበር። ከብዙዎቹ አንሷሮች በተለየ ሁኔታ የሚያለሙት መሬትም ሆነ የሚንከባከቡት አዝመራ አልነበራቸው። መዲና ውስጥ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ቆዩ። እሳቸው መንገድ ወይም ዘመቻ ሲሄዱ አብሯቸው ይጓዛሉ፣ ይዘምታሉ። አቡ ሁረይራ ረዲየላሁ ዐንሁ በአእምሯቸው አጠንጥነው በያዟቸው ሐዲሶች ብዛት ብዙ ሱሐቦች ይደነቁና ብዙን ጊዜ አንድን ሐዲስ የትና በምን ሁኔታዎች ውስጥ እንደሰሙት ይጠይቋቸው ነበር። አንድ ጊዜ መርዋን ኢብኑ አልሐከም የአቡ ሁረይራን ረዲየላሁ ዐንሁ የማስተዋስ ችሎታ ለመፈተን ፈለገ። ከእሳቸው ጋር በአንድ ክፍል ውስጥ ተቀምጠው ሳለ ከአንድ መጋረጃ ጀርባ አቡ ሁረይራ ረዲየላሁ ዐንሁ ሳያውቁ አንድ ጸሐፊ በማስቀመጥ አቡ ሁረይራ ረዲየላሁ ዐንሁን የሚናገሩትን ሙሉ እንዲጻፍ አዘዘው። ከአመት መርዋን አቡ ሁረይራን በድጋሚ በመጥራት ጸሐፊው የመዘገበውን ሐዲስ እንዲደግሙለት ጠየቃቸው። አንዲት ቃል እንኳን አለመርሳታቸው እውን ሆነ። አቡ ሁረይራ ረዲየላሁ ዐንሁ በአእምሯቸው ያጠነጠኑትን ሐዲስና በአጠቃላይ የኢስላምን ዕውቀት ለማስተማርና ለማስተላለፍ ይጨነቁ ነበር። አንድ ቀን በመዲና ሱቅ አጠገብ ሲያልፉ እንደተለመደው ሰዎች በመሸጥና በመግዛት ተጠምደው ሲያዩ እንዲህ አሏቸው። እናንተ የመዲና ሰዎች እንዴት ደካሞች ናችሁ አሉ። እኛን ደካማ የሚያስብለን ነገር ያያሉ አቡ ሁረይራ ብለው ጠየቋቸው። የረሱል ሰለላሁ ዐለይሂ ወሰለም ወርስ እንደታደለ እናንተ በዚህ ናችሁ አትሄዱም ምን ድርሻችሁን አትወስዱም አሉ። የት ነው አቡ ሁረይራ በማለት ጠየቋቸው። መስጂድ ውስጥ ብለው መለሱ። እነሱም በፍጥነት ሄዱ። አቡ ሁረይራ ረዲየላሁ ዐንሁ እስኪመለሱ ተጠበቋቸው። ሰዎቹ ተመለሱ። ከዚያም አቡ ሁረይራ ወደ መስጂድ ሄደን ገባን ምንም ነገር ሲታደር አላየንም አሉ። አቡ ሁረይራ ረዲየላሁ ዐንሁ እስኪመለሱ ተጠበቋቸው። ሰዎቹ ተመለሱ። ከዚያም አቡ ሁረይራ ወደ መስጂድ ሄደን ገባን ምንም ነገር ሲታደር አላየንም አሉ። መስጂድ ውስጥ አንድም ሰው አላያችሁ ሲሉ ጠየቋቸው። ሰዎቹም ጥቂት ሰዎች ሶላት ሲሰግዱ፣ ጥቂት ሰዎች ቁርአን ሲቀሩ፣ እንዲሁም ጥቂት ሰዎች ስለ ሐላል እና ሐራም ሲወያዩ አይተናል አሉ። አቡ ሁረይራ ረዲየላሁ ዐንሁ ወየውላችሁ ያ ነው የረሱል ሰለላሁ ዐለይሂ ወሰለም ወርስ በማለት መለሱላቸው። አቡ ሁረይራ ረዲየላሁ ዐንሁ ለውቀት የነበራቸው ብርቱ ፍላጎት የተነሳ ብዙ መከራዎችንና ችግሮችን አሳልፈዋል። ብዙውን ጊዜ ተርበዋል፣ ተጎሳቅለዋል። ስለራሳቸው ሲናገሩ በከባድ ረሃብ በተሰቃየው ጊዜ ወደ ነብዩ ሰለላሁ ዐለይሂ ወሰለም አንድ ጓደኛ ዘንድ ሄጄ ሳለ ቁርአን አያት እጠይቀውና እሱም ስማር ከእርሱ ጋር ቆያለሁ። ከዚያም ወደ ቤቱ ወስዶ ምግብ ይሰጠኛል። አንድ ቀን የደረሰብኝ ረሃብ በጣም የጠና ከመሆኑ የተነሳ በሆዴ ላይ ድንጋይ አሰርኩኝ። ከዚያም ሰሃቦች የሚተላለፉበት መንገድ ላይ ተቀመጥኩኝ። አቡበከር ረዲየላሁ ዐንሁ በአጠገቤ ሲያልፍ ሳለ አላህ ቁርአን አንድ አንቀጽ ጠየቋቸው። እኔ የጠየቅኳቸው እንዲጋብዙኝ ነበር፣ ነገር ግን አላደረጉትም። ከዚያ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ በአጠገቤ ሲያልፉ ስለ አንድ የቁርአን አያት ጠየቅኳቸው፣ ነገር ግን እሳቸውም ምግብ አልሰጡኝም። ከዚያ ረሱል ሰለላሁ ዐለይሂ ወሰለም በአጠገቤ ሲያልፉ እንደ ራበኝ ያወቁና አቡ ሁረይራ አሉ፣ ምን ልታዘዝ በማለት መለስኩ። እቤታቸው ወሰዱኝ።
ወተት በሰሃን አገኙና ቤተሰቦቻቸውን ይሄንን ከየት አገኛችሁት በማለት ጠየቁ። አንድ ሰው ለርሶ የላከው ነው በማለት መለሱላቸው። አቡ ሁረይራ አህለ ሱፋን ወይንም መስጂድ አዳሪዎችን ሄደህ ጥራቸው አሉት። አቡ ሁረይራም ረዲየላሁ አንሁ የተናገረችውን ፈጸሙ። ለአንድ ሰው የማይበቃ የነበረው ወተት በአላህ ሱብሃነሁ ወተዓላ ተአምር ለሁሉም ተዳረሰ። በእርግጥ ሙስሊሞች ታላቅ ሀብትና እያንዳንዱን አይነት ጠቃሚ ነገር የታደሉበት ጊዜ መጣ። አቡ ሁረይራም ረዲየላሁ አንሁ የራሳቸውን የሀብት ድርሻ አገኙ። ቤት፣ ሚስትና ልጅ ነበራቸው። ነገር ግን የዚህ ሀብት መምጣት የእሳቸውን ማንነት አልለወጠውም። የተቸገሩባቸውን ቀናትም አድረሱ። እሳቸውም እንዲህ ይሉ ነበር፣ ወላጅ እንዳጣ ልጅ አደግኩ፣ እንደ ደሃ ምስኪን ተሰደድኩ። ለሆዴ ምግብ ከቡስራህ ቢንት ገዛዋን ረዲያላሁ አንሁ መውሰድ አዘወትር ነበር። ሰዎች ከጉዞ ሲመለሱ አገለግላቸውና ለመሄድም ሲነሱ ግመሎቻቸውን እመራላቸው ነበር። ከዚያም አላህ ሱብሃነሁ ወተዓላ ቡስራህን እንዳገባ ምክንያት አደረገልኝ። ስለዚህ የአቡ ሁረይራ ረዲያላሁ አንሁ እምነት ላጠናከረለትና ኢማም ላደረገው አላህ ምስጋና ይገባው። የመጨረሻው ሀረግ የመዲና አስተዳዳሪ የሆኑበትን ጊዜ የሚያመለክት ነው። አብዛኛው የአቡ ሁረይራ ጊዜ ያልፍ የነበረው በኢባዳ ነው። ሌሊቱን በስግደት ቆሞ ማደርና በኢባዳ ማሳለፍ ባለቤታቸውንና ሴት ልጃቸውን ጨምሮ የቤተሰባቸው የተለመደ ተግባር ነበር። እሳቸው የሌሊቱን አንድ ሶስተኛ ቆመው ሲያድሩ ባለቤታቸው ሌላውን አንድ ሶስተኛ፣ ልጃቸው ደግሞ ቀሪውን አንድ ሶስተኛ ይቆሙ ነበር። በዚህ ሁኔታ በአቡ ሁረይራ ረዲያላሁ አንሁ ቤት ውስጥ ያለ ኢባዳ ዚክርና ሰላት አንዲት የሌሊት ሰዓት አታልፍም ነበር። በዑመር ረዲያላሁ አንሁ ኸሊፋነት ዘመን ዑመር የባህሬን አስተዳዳሪ አድርገው ሹመዋቸዋል። ዑመር ኢብኑል ኸጣብ ረዲያላሁ አንሁ በአስተዳዳሪነት ይሾማቸው የነበሩ ሰዎች አመራረጥ በጣም ጠንቃቃ ነበሩና። የተወደዳችሁ አድማጮቻችን፣ የዛሬ ፕሮግራማችን እንደተመቻችሁ ተስፋ አደርጋለሁ። በሰማነው አላህ የምንማር ያድርገን እያልኩኝ የዛሬ ፕሮግራማችንን በዚህ እንዘጋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ። የደውል ምልክቱንም ይጫኑ።